እንዲህ የሚል ቃል አለ። ንጉስ ዳዊት ሸመገለ እድሜውን በዛ ልብስ ደረቡለት ነገር ግን አይሞቀውም ነበር። ንጉስ ዳዊት ሸመገለ እድሜው በዛ ልብስ ደረቡለት አይሞቀውም ነበር። አንድ ጊዜ ረጅም አመት በትዳር ያሳለፉ እና በትዳርም ደግሞ ብዙ ቆይተው ያረጁ ባልና ሚስቶች ቤት ውስጥ ነበሩና ቤተሰብ እስቲ ውጪ ወጥተን አየር ይቀበሉ ይናፈሱ ብሎ ቤተሰብ ይዟቸው ወጣ እና ውጪ ቁጭ ብለው ሁለት ወንበር ተዘርግቶላቸው ሁለት ወንበር ላይ ቁጭ ብለው ይያሉ ባልየው ሚስትየውን ትኩር ብሎ ይመለከታታል። ዝም ብሎ ትኩር ብሎ ይመለከታታል እና ሁለቱ ባርጅተዋል። ትኩር ብሎ ተመልክቶ ይመለከታታል እና ሚስት ገርሟት ምን ነው እንደዚህ ትኩር ብለህ አየኸኝ ስትል ባልየው ያሉት ምንድነው እማውቅሽ መሰለኝ። እና ረጅም ዘመን አብረው የኖሩትን የኖረችውን ባለቤታቸውን በርጅና ምክንያት ረስተዋታል። ይሄ ተፈጥሯዊ እርጅና ነው። ተፈጥሯዊ እርጅና እንዳለ ደግሞ ልክ እንደዚሁ ዳዊት ሸመገለ ይላል። ታላቁ ዳዊት የእግዚአብሔር ልብ የነበረው ዳዊት ሸመገለ እድሜው በዛ ልብስ ደረቡለት አይሞቀውም ነበር። ሁሉ ጊዜ ቀዝቃዛ ነው። ልብስ ቢደርቡለት አይሞቀውም። ለምን? ስላረጀ ነው። ልክ እንደዚሁ መንፈሳዊ እርጅና ውስጥ የገባ ሰው ምንም አይነት ነገር ብትደርቡለት አይሞቀው። ምንም አይነት መንፈሳዊ ነገር፣ ምንም አይነት ኮንፈረንስ ብታዘጋጁ፣ ምንም አይነት የጸሎት ፕሮግራም ብታዘጋጁ መንፈሳዊ እርጅና ውስጥ የገባ ሰው አይሞቀው። እና በኋላ እስቲ ደግሞ ታሞቀው ዘንድ ሌላ ሴት ተፈለገችለት። የተዋበች ሴት፣ ቆንጆ ሴት ፈለጉ። ሱናማይቷን አቢሳን አገኙ። ወደ ንጉሱ ይዘዋት መጡ። ቆንጆይቱ እጅግ ውብ ነበረች። ንጉሱን ትረዳው ታለግሰው ነበር፣ ነገር ግን አያውቃትም ነበር ይላል። እረስቷታል። አይሞቀውም፣ አያውቅ። መንፈሳዊ እርጅና ውስጥ ሰው ሲገባ እንደዚህ ነው የሚሆነው። ምንም መንፈሳዊ ነገር፣ ምንም ሰማያዊ ነገር ብትደርቡለት ሰው መንፈሳዊ እርጅና ውስጥ ከገባ አይሞቀውም። ሁለት ነገር አያረጅም፣ እግዚአብሔር አያረጅም፣ ቃሉ አያረጅም፣ መንፈሱም አያረጅም። በምድር ላይ ያለ ነገር ሁሉ ያረጃል። ከዚህ ውጭ እናረጃለን። እና ዳዊት አረጀ የሚለው በጣም ይገርም ነው። ንጉስ ነው፣ ብዙ ክብር ያለው ነው። አረጀ ግን ልብስ ደረቡለት አይሞቀውም ነበረ። እና ሰው መንፈሳዊ ነገር አልገባው እያለ ከመጣ የሚደረገው ነገር የማይሞቀው ከሆነ የማይገባው ከሆነ ከሚኖረው መንፈሳዊ ነገር ጋር የሚተላለፍ ከሆነ መንፈሳዊ እርጅናው ስለሆነ ለተሐድሶ እግዚአብሔር ጋር መሄድ አለበት። ለተሐድሶ የእግዚአብሔርን ፊት መፈለግ አለበት። ለምሳሌ ፊሊፕስ ሬዲዮ ቢኖረን ቢበላሽብን ፊሊፕስ ካምፓኒ ሄደን እናሰራለን። መለዋወጫ ውዛል። ሞባይሎቻችን ቢበላሹ ካምፓኒያቸው እንሄዳለን። አይፎኖቻችን ሲበላሹ አፕል ካምፓኒ ሄደን እናሰራለን። ሰው ሲያረጅና ሲበላሽ እንደዚሁ ሰሪው እግዚአብሔር ጋር ነው የሚሄደው። እግዚአብሔር ሰውን ያድሳል። ስለዚህ ታድ እንዲህ አይነት ነገር ውስጥ መንፈሳዊ ነገር አልገባ ካላችሁ፣ ጸሎት አልገባ ካላችሁ፣ እየተዘመረ አልገባ ካላችሁ፣ እየተሰበከ አልገባ ካላችሁ፣ እየተመከራችሁ አልገባ ካላችሁ፣ እየተማራችሁ አልገባ ካላችሁ መንፈሳዊ ታድሶ ነው የሚያስፈልጋችሁ። ለምን? መንፈሳዊ እርጅና ውስጥ ስለገባችሁ።